ሰላም እንዴት ናችሁ? ይህ ሁለገብ ኢንፎ ሚዲያ ነው። ዛሬ ሪሜዲያል አሁናዊ መረጃዎችን ወደ እናንተ አርሳለሁ። በተደጋጋሚ በቻናሌም የሚጠየቅ የሪሜዲያል ተማሪዎች ወይ ዘንድሮ የተፈተናችሁ ተማሪዎች ስለ ሪሜዲያል የሚሆን ስለ ምደባ የምጠይቁት ጥያቄ ወደ እናንተ አርሳለሁ። ለምንድን ነው የቆየውና መቼ ነው የሚለውንም በጋራ እናያለን ማለት ነው። ይገባኛል፣ በጣም ጊዜው ቆይቷል፣ አብዛኞቻችሁ ለማወቅ ጓጉታችኋል። ስለዚህ እሱን እናያለን ማለት ነው። ከዚህ በተደጋጋሚ የሚጠየቀው የመጀመሪያው ጥያቄ ሪሜዲያል መቼ ነው የምናውቀው፣ ዩኒቨርሲቲ ምደባው መቼ ነው የሚለው ነው። ለዚህ መልሱ ደግሞ በሚቀጥለው ሳምንት ይታወቃል የሚል ነው። እስካሁን የቆየበት ምክንያት ነበር፣ ለምን እስካሁን እንደቆየ ሪሜዲያል እና የዩኒቨርሲቲ ምደባ የቆየበት ምክንያት አንድ በዓላት፣ ተደራራቢ በዓላት የነበሩበት ጊዜ ነው። ውጤቱ ከታወቀ በኋላ ተደራራቢ በዓላት ነበሩ። አዲስ ዓመት ነበር፣ መውሊድ ነበር፣ መስቀል ነበር፣ ኢሬቻ ነበር። የእነዚህ በዓላት በተደራራቢ በተደጋጋሚ መኖር አንዱ ምክንያት ነው። ሁለተኛ ደግሞ የተባበሩት መንግስታት ጉባኤ ላይ ትምህርት ሚኒስትር እና የእሳቸው የመሩት ልዑካን ቡድን በተባበሩት መንግስታት ጉባኤ ላይ ነበሩ። ይሄኛውም ሌላ ዲሌይ እንዲሆን ያደረገው ነው። ሌላው ደግሞ የብልጽግና ከፍተኛ አመራር ስብሰባ ነበር ለ15 ቀን የተደረገ። በዛ ላይ ደግሞ ሚኒስትሩንና የትምህርት ሚኒስትሩን ጨምሮ ሚኒስትር ዴኤታዎች በስብሰባው ላይ ነበሩ። በዛ ምክንያት ነው ድሌ የተደረገው እንጂ በእነዚህ ምክንያቶች ነው እስካሁን የቆየው። በሚቀጥለው ሳምንት በእርግጠኝነት የሪሜዲያል እና የዩኒቨርሲቲ ምደባ መሙላት ማለት ነው፣ ለምደባ ዩኒቨርሲቲ ምርጫ ይደረጋል ማለት ነው። እና ስለዚህ እስካሁን የነበራችሁት በሌላ ምክንያት አይደለም፣ በእነዚህ በተደራራቢ ምክንያቶች ነው ትምህርት ሚኒስትር የዘገየው ማለት ነው። ሌላው ምላሽ የሚፈልጉ በተደጋጋሚ የሚጠየቁ ጥያቄዎች ለእነሱ ምላሽ አርሳችኋለሁ። በተደጋጋሚ የሚመጣው በእናታችሁን ያመጣሁት 275 ነው ያስገባኛል ወይ ያመጣሁት 250 ነው ያመጣሁት እንደዚህ ነው ብላችሁ ትጠይቃላችሁ። ኢቨን 297 አምጥቶ ገባለሁ ወይ የሚል የሚጠይቅ አለ። በየኮመንቱ በየተለያየ ስለ ሪሜዲያል እና የሚሰሩ ቪዲዮዎች ላይ የሚጠየቀው ጥያቄ ይህን አላምጥቻለሁ ገባለሁ ወይ አልገባም፣ ተንብዩልኝ አተንብዩልኝ የሚል ነገር ነው ያለው። እና በእርግጠኝነት አስረግጬ ልነግራቸው የሚችለው እንደዚህ ነው የሚባል የለም። ሁሉም በራሱ ነው የሚገምተው እንጂ አሁን 275 ያመጣ ሰው ምንም ያሰጋው ነገር የለም በእርግጠኝነት ማለት ነው። የኔም ምልከታ የምትጠይቁኝ ከሆነ ግን ከ200 በላይ በእርግጠኝነት ሪሜዲያል ተማሪዎች ዩኒቨርሲቲ ይገባሉ። ከ200 በላይ ያመጣችሁ በእርግጠኝነት ትገባላችሁ ብዬ አስባለሁ። 200 መንግስት ላይገባ ይችላል፣ ግል ሊሆን ይችላል። ግን 200 በላይ ግን መቁረጫ ነጥብ ሊሆን ይችላል ማለት ነው። ስለዚህ 200 በላይ ያለ ተማሪ ምንም የሚያሰጋው ነገር የለም ሪሜዲያል ለመግባት እንደኔ ግምት ማለት ነው። ሌላው የሚነሳው ጥያቄ ስለዚህ 250 መጣው 60 መጣው 70 መጣው ብላችሁ አትጠይቁ። በተለይ 250 በላይ ካመጣችሁ በምንም ታምር እርግጠኛ ሆናችሁ ጠብቁ። እርግጠኛ 100% እርግጠኛ ሆናችሁ ጠብቁ፣ ሪሜዲያል ገቢ ናችሁ። ሌላው የሚጠየቀው በተደጋጋሚ ሪሜዲያል ዘንድሮ ቀርቷል ይባላል፣ እውነት ነው ወይ? ውሸት ነው። ሪሜዲያል አልቀረም፣ ሚኒስትሩም ተናግሯል። ዩኒቨርሲቲዎችም ለመቀበል ኢንቴክ ካፓሲቲዋቸውን አስገብቷል ለትምህርት ሚኒስቴር። ስለዚህ ምንም ጥያቄ የለውም፣ ሪሜዲያል ፕሮግራም ይቀጥላል አለ ማለት ነው በእርግጠኝነት። ሌላው የሚጠየቀው ለምሳሌ እኔ 275 ናቹራል አምጥቼ እና ሪሜዲያል በመንግስት ገብቼ ካለፍኩኝ ደግሞ አልፋለሁ፣ ጎበዝ ተማሪ ነኝ እናም ዩኒቨርሲቲ ገብቼ በዲግሪ ሜዲሲን መማር እችል ይሆን ወንድም ይመልስልኝ የሚል ነው። ዘንድሮ ሪሜዲያል የገባ ተማሪ ቀጣይ ዓመት ሜዲሲን መማር የሚከለክለው ነገር የለም። ይሄንን አስምሩልኝ። ምክንያቱም ለምሳሌ ሪሜዲያል ዘንድሮ ከገባችሁ ቀጣይ ዓመት 2017 ከሚፈተኑ ተማሪዎች ጋር አብራችሁ ዩኒቨርሲቲ ትመደባለች። ስትመደቡ ምንድን ነው የሚሆነው? ፍሬሽማን ፕሮግራም አብራችሁ ትማራላችሁ። ፍሬሽማን ፕሮግራም ትማሩና ፍሬሽማን ውጤታችሁ እንዲሁም ሲኦሲ አለ፣ ሜዲሲን እና ሎ ለነ ሎ ዲፓርትመንት ሲኦሲ አለ። ያንን ሲኦሲ ኤግዛም ካለፋችሁ እንዲሁም ፍሬሽመን ሪዛልታችሁ ከፍተኛ የሚሆን ከሆነ የፈለጋችሁትን ዲፓርትመንት መማር ትችላላችሁ። ይሄ ለሜዲሲን ብቻ አይደለም፣ ማንኛውም ዲፓርትመንት መማር የሚፈልግ ተማሪ የሪሜዲያል ፕሮግራም ገብቶ ፍሬሽመን ላይ ከፍተኛ ውጤት ካመጣና ከዛ ለዛ ዲፓርትመንት የሚፈለገውን የመግቢያ ፈተናን ማለፍ የሚችል ከሆነ በእርግጠኝነት የፈለገውን ዲፓርትመንት መማር ይችላል ማለት፣ ምንም የሚያግደው ነገር የለም። ሪሜዲያል አንድ ዓመት ድጋሚ እንዲያሻሽል ያደረገው ነገር ነው እንጂ ሌላ ነገርን የሚከለክለው ምንም ምክንያት የለም ማለት ነው። ስለዚህ የሚወስነው ዩኒቨርሲቲ ስትገቡ ፍሬሽማን ላይ የምታመጡት እና ለዛ ለሜዲሲን ወይም ደግሞ ለሚፈለገው ዲፓርትመንት የሚጠየቀው የመግቢያ ፈተናን
የምታልፉ ከሆነ የፈለጋችሁትን የፕላዝማ ማማር ትችላላችሁ። በዚህ ራሳችሁን አዘጋጅታችሁ በደንብ ተዘጋጅታችሁ ልትቀጥሉ ይገባል ማለት ነው። ሌላው የመንግስት ኮሌጅ እና የግል ልዩነቱ ምንድን ነው? የቱ ነው አሪፍ አድቫንቴጅ ያለው ነው የሚለው ልዩነት አለው። መንግስት እና የግል ኮሌጅ አንዱ ልዩነት የግል በክፍያ ነው የምትማሩት፣ የመንግስት ግን በነፃ ነው የምትማሩት። ስለዚህ ሌላው የግል ላይ ያለ የተማረ ተማሪ ግል ኮሌጅ የተማረ ወደ መንግስት ሬሜዲያልን ግል ተምሮ ከዛ በፍሬሽማን ፕሮግራም ደግሞ ዲግሪ ፕሮግራምን እንደ መቀጠል መንግስት መቀጠል አይችልም። የመንግስት የተማረ ተማሪ ግን ከፈለገ በመንግስት መቀጠል ይችላል፣ ከፈለገ ደግሞ በግል መቀጠል ይችላል። ስለዚህ ሁለቱ ልዩነት አለው። አንድ የክፍያ ልዩነት አለው፣ ሁለተኛ ደግሞ ፕሮግራሞችም ልዩነት አላቸው። አብዛኞቹ የመንግስት ተቋማት በጣም ሰፊ ከመሆኑ የተነሳ ብዙ ፕሮግራሞች አሏቸው። ግል ኮሌጅ ተቋማት ደግሞ ውስን ፕሮግራሞች አሏቸው። ለምሳሌ የማይኖራቸው ፕሮግራሞች ህግን ጨምሮ ለምሳሌ እና ውስን የሆኑ ፕሮግራሞች አሉ። በጤናም ውስንነት አለ እና ስለዚህ ግል ላይ ውስን አለ፣ ምንም ጥርጥር የለውም። ከፍተኛ የመንግስት ተቋም ላይ ሲሆን ግን የፕሮግራሞች አማራጮች፣ ዲፓርትመንቶች ብዙ አማራጮች አሉ። እንዲሁም የተሻለ የትምህርትና የተሻለ ነገር የማግኘት አማራጮችም ያለው በመንግስት ነው። ስለዚህ በጣም ከፍተኛ ልዩነት አለው በእነዚህ ምክንያቶች ማለት ነው። ሌላው የሬሜዲያል መቁረጫ ነጥብ ካላመጣን ቴክኒክና ሙያ ሬሜዲያልን ገብተን መማር እንችላለን። አዎ ዘንድሮ ተወስኗል። ሬሜዲያል መቁረጫ ነጥብ ካላመጣችሁ፣ ለምሳሌ ሬሜዲያል ያመጣ ተማሪ ቴክኒክና ሙያ ላይ ገብቶ መማር ይችላል ማለት ነው። ሌላው ደግሞ ሬሜዲያል ካላመጣ ደግሞ ሙያ መማር ይችላል ማለት ነው። ሙያ መማር ይችላል ምክንያቱም የነዚህ የቴክኒክና ሙያ ተቋማት የሚያስተምሩት ሙያ ስለሆነ እነሱ በሌቭል ነው የሚያስተምሩት። ሌቭል 4፣ ሌቭል 3፣ ሌቭል 1፣ ሌቭል 2፣ 1 2 3 4 ድረስ አላቸው። በዲፕሎማ እስከ ሌቭል 3 ድረስ፣ ሌቭል 2፣ ሌቭል 1 ድረስ ማለት ነው። ከዛ ሌቭል 4 እያለ የሚሄደው ደግሞ ዲግሪ እና ከዛ በላይ ያሉትንም በዛ ይቀበላሉ ማለት ነው። ስለዚህ ሌቭሎች አሉ። ሬሜዲያል መቁረጫ ነጥብ ያልገባ ተማሪ ደግሞ ቴክኒክና ሙያ ገብቶ ዲፕሎማ ወይም ደግሞ ሌቭል የሚባለውን መማር ይችላል ማለት ነው። እና እሱ ይቻላል፣ ምንም ችግር የለውም። እኔ 2016 ማትሪክን ማህበራዊ ሳይንስ 190 ነው ያመጣሁት። አሁን 2017 ላይ በግል ሬሜዲያል መማር ይችላል እባክህ ንገረኝ። አዎ ይቻላል። አምና ሬሜዲያል ውጤት መግቢያ አምና 180 ስለነበረ መቁረጫ ነጥቡ የሶሻል ሳይንስ 180 ስለሆነ ስለዚህ 190 ያመጣ ተማሪ ይችላል። መንግስት ተቋም ነው መግባት የማይችለው እንጂ በግል ገብቶ መማር ይችላል ማለት ነው። ዘንድሮ አምና በተለያየ ምክንያት መማር ያልቻለ ዘንድሮ ተመልሶ ኦልሬዲ መቁረጫ ነጥቡ ውስጥ ስላለ በግል ዘንድሮ መማር ይችላል። ግን መንግስት ተቋማት ላይ ግን አይቻልም፣ ኦልሬዲ ምድቡ አምና ስላለፈው ማለት ነው። አምና 180 በ190 በመንግስትም አያስገባም ነበር፣ በግል ነው የሚያስገባው። ስለዚህ በግል ይቻላል ማለት ነው። አምና ያለፈው ተማሪ ይችላል ማለት ነው። ዘንድሮ ተመልሶ ሬሜዲያል መማር። ሌላው አሁን ሬሜዲያል ካለፍን የዲግሪ ኮሌጅ መማር እንችላለን ቀጥታ? አዎ ይቻላል። ሬሜዲያል ያለፈ ተማሪ ከዛ ኮሌጅ ዲግሪ ነው የሚማረው። ሬሜዲያል ያለፈ ቀጥታ ዩኒቨርሲቲ ገብቶ በግልም ይሁን በመንግስትም ዲግሪ ፍሬሽማን ፕሮግራም ጀምሮ ከዛ በኋላ የዲግሪ ፕሮግራም መማር ይችላል። ሬሜዲያል አለፈ ማለት ቀጥታ የዲግሪ ፕሮግራም ውስጥ ገብቷል ማለት ነው። ስለዚህ ይቻላል ማለት ነው። በግል ኮሌጅ ይሁን በመንግስት ይቻላል። ሬሜዲያል ከተማርን በኋላ ወደ ግል ኮሌጅ አዙረን መማር ብንፈልግ ልክ እንደ ገቨርንመንት ዩኒቨርሲቲ ፍሬሽማን አላቸው ኦር ቀጥታ ዲፓርትመንት መርጠን ነው የምንገባው? ተመሳሳይ ነው እንትኑ፣ ከመንግስት ጋር ተመሳሳይ ነው። ሬሜዲያል ግልም ከተማራችሁ መንግስትም ከተማራችሁ ቀጣይ አመት ምንድን ነው የምትገቡት? ፍሬሽማን ፕሮግራም ነው። የትም ከሪኩለሙ አንድ ነው፣ ትምህርት ሚኒስቴር ነው። ለግልም ለመንግስትም እንደ ድሮ ልዩነት የላቸውም። ስለዚህ ተመሳሳይ ሬሜዲያል ፕሮግራም ያላቸው ማለት ነው። እዚሁ ጋር ሌላ ደግሞ በተደጋጋሚ የጠየቀኝ ምናልባት ተጠየቀ ጥያቄ ምን አለ፣ ለምሳሌ አሁን ዲፓርትመንቶች ድሮ 4 ዓመት ነበር 5 ዓመት ነበር፣ አሁን ፍሬሽማን ሲጨመርበት ይጨመራል ወይ? አይ አይጨመርም፣ ተመሳሳይ ነው። ለምሳሌ አሁን ድሮ 4 ዓመት ህግ 4 ዓመት ከነበረ ፍሬሽማን ስለተጨመረበት 5 ዓመት ሆነ ማለት ነው። ድሮ 3 ዓመት የነበሩ ዲፓርትመንቶች ልክ ፍሬሽማን ሲጨመርበት 4 ዓመት ፕሮግራም ሆኑ እንጂ ጭማሪ የለም ማለት ነው። ስለዚህ ፍሬሽማን ፕሮግራም 1 ዓመት ነው የኮርስ 3 ዓመት ትማሩና 4 ዓመት አንዳንድ ዲፓርትመንቶች ላይ አንዳንድ ላይ 5 እንደ ዲፓርትመንቶቹ ይለያያል ማለት ነው እንጂ ፍሬሽማን በመጨመሩ ሌላ ፕሮግራሞች ላይ በፊት የነበረውን 1 ዓመት ከመጨመሩ ውጪ ሌላ የተጨመረ ነገር የለም ማለት ነው። አፍተር ሬሜዲያል ግቢ መቀየር ይቻላል? ወደ አዲስ አበባ ዩኒቨርሲቲ በብዛት ምደባው እዛው የተማራችሁበት ነው ያለው።
ሬሜዲያል የተማረ ተማሪ እዛው ሬሜዲያል የተማረበት ግቢ ነው ፍሬሽማን ፕሮግራም የሚጀምረው። ፍሬሽማን የሚጀምረው ሬሜዲያል የተማረበት ግቢ ነው እዛው የሚሞላው እዛው የሚቀጥለው ማለት ነው። ወንድሜ ናቹራል ተማሪ ጆርናሊዝም መማር ይችላል ይቻላል። ናቹራል ሳይንስ ተማረ ጆርናሊዝም መማር ይችላል። ምንም ይከለከለ ነገር የለም። ናቹራል ሳይንስ የተማረ ተማሪ ጆርናሊዝም መግባት ከፈለገ ይችላል መምረጥ ይችላል ጆርናሊዝም። ሌላው ሬሜዲያል በተማርንበት ዩኒቨርሲቲ ነው ፍሬሽማን የምንቀጥለው ነው የሚለው። አዎ በዛው በተማራችሁበት ነው የምትቀጥሉት። ሌላው ግማሽ አመት ተምረን ሬሜዲያል ሲንጨርስ ወደ ቤት ነው የምንላከው ማለት ፍሬሽማን ይዘን አንቀጥልም። አዎ ፍሬሽማን አንቀጥሉ። ምክንያቱም ለምሳሌ አሁን ዘንድሮ ሰኔ ላይ ወይም ደግሞ መጋቢትም ይሁን ሚያዝያም ላይ ይሁን በማንኛውም ጊዜ ላይ ሬሜዲያል የምትፈተኑ ከሆነ ካለቀ በዛው አትቀጥሉ። የዘንድሮ የ12ኛ ክፍል ተማሪዎችን ትጠብቃላችሁ ማለት ነው። እነሱን ጠብቃችሁ እነሱ ተፈትነው ልክ የዛሬ አመት መስከረም ሊሆን ይችላል ጥቅምት ሊሆን ይችላል እነሱ ሲመደቡ አብራችሁ ነው የምትጀምሩት እንጂ እንደጨረሳችሁ አትቀጥሉ። ዘንድሮ የሚፈተኑትን የ12ኛ ክፍል ተማሪዎችን ትጠብቃላችሁ ማለት ነው። በማንኛውም ጊዜ ለምን ጥር ላይ አትሆንም? ጥር ላይ እንኳን ሬሜዲያል ብትፈተኑ እስከ ቀጣይ መስከረም ወይ የዛሬ አመት ድረስ ትጠብቃላችሁ ማለት ነው። አሁን ዘንድሮ ከነሱ ጋር ነው ፍሬሽማን ፕሮግራምን የምትጀምሩት ማለት ነው። ስለዚህ በአጠቃላይ ያነሷችሁ ጥያቄዎች ሰማራይ ሳደርግ ይሄንን ይመስላል። ሌላውን የምትፈልጉትን ጥያቄ አስቀምጡልኝ በአግባቡ መልስላችኋለሁ ማለት ነው። ሌሎችም ጓደኞቻችሁ ወንድሞቻችሁ ያሏችሁ ማንኛውንም በመማር ማስተማር ዙሪያ በዩኒቨርሲቲ በትምህርት ሚኒስቴርና በዲፓርትመንቶች ዙሪያ ያለው ማንኛውንም ነገር ወደኛ አድርሱ። በእውቀት በጥልቀት ወደ እናንተ እናርሳለን ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ ለሌሎች እንዲዳረሱ።